የሚያሳድጋት ልጅ ደፍሮ ልጅ እንድትወልድ ያደረገው አባወራ በእስራት ተቀጣ። ይህንን ድርጊት ፈጽሞ የእስር ቅጣት የተጣለበት ግለሰብ አቶ ዲኖ አህመድ ፈይሳ ይባላል። አቶ ዲኖ የ55 ዓመት ጎልማሳ ሲሆን በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታው ጨው በረንዳ ተብሎ በሚጠራው አካባቢ ነዋሪ ነው። አባወራው አስገድዶ የደፈረውና ልጅ እንድትወልድ ያደረገው ከሕፃንነቷ ጀምሮ እንዲያሳድጋትና እንዲንከባከባት በአደራ የተሰጠችው የወንድሙ ልጅ ላይ ነው። አቶ ዲኖ የ15 ዓመቷን ታዳጊ ቀኑ ባልተለየ በታህሳስ ወር 2015 ዓመተ ምህረት ሁለት የተለያዩ ሌሊት ላይ እንደ ደፈራትና በዚህም የተነሳ ታዳጊዋ ልታረግዝ መቻሏን አቃቢ ሕግ በተከሳሹ ላይ ባቀረበው ክስ ዝርዝር ላይ ገልጿል። ታዳጊዋ ነፍሰ ጡር መሆኗ ሲታወቅ ደፋሪው አጎቷ ድርጊቱን ለማንም እንዳትናገር ያስጠነቅቃትና ያስፈራራት እንደነበረ ተናግራለች። በአንድ አነስተኛ ጠባብ ቤት ውስጥ ከባለቤቱና ከሁለት ወንዶች ልጆቹ ጋር የሚኖረው አባወራው ድርጊቱን የፈጸመው ማንም የማይኖርበትን አሳቻ ሰዓት ጠብቆ እንደሆነ ታዳጊዋ በሰጠችው የምስክርነት ቃል ላይ ተጠቅሷል። ጥቅምት 10 ቀን 2016 ዓመተ ምህረት ታዳጊዋ ወንድ ልጅ የወለደች ሲሆን ሕፃኑ በተደረገለት ምርመራ አባቱ አቶ ዲኖ እንደሆነ የሕክምና ማስረጃው ላይ ተገልጿል። የደፋሪው ባለቤት የታዳጊዋ ሆድ እየገፋ ሄዶ ነፍሰ ጡር መሆኗን ስታውቅ አጥብቃ ስለ ጉዳዩ በመጠየቋ ሁኔታው ሊታወቅ እንደቻለና ጉዳዩም ለሕግ አካላት መድረሱ ተነግሯል። ፖሊስም ተከሳሹን በቁጥጥር ስር አውሎ ምርመራውን በማጣራት መዝገቡን ለአቃቢ ሕግ እንዲደርሰው አድርጓል። አቃቢ ሕግ በተከሳሹ ላይ እድሜዋ ለአቅመ ሔዋን ያልደረሰችን ሴት በመድፈር ልጅ እንድትወልድ በማድረግ እንዲሁም የወንድሙ ልጅ የሆነችውን ታዳጊ ላይ በፈጸመው በዘመዳሞች መካከል የሚፈጸም የግብረ ሥጋ ግንኙነት ወንጀል ሁለት ክሶች አቅርቦበታል። ጉዳዩን ሲመለከት የቆየው የአዲስ ከተማ የመጀመሪያ ደረጃ ፍርድ ቤት ሐምሌ 2 ቀን 2016 ዓ ም በዋለው ችሎት በአንደኛው ክስ 15 ዓመት፣ በሁለተኛው ክስ 1 ዓመት፣ በአጠቃላይ 16 ዓመት ጽኑ እስራት እንዲቀጣ ሲል ፈርዶበታል። ኢትዮጵካሊ